በስመ ኣብ ወወልድ ወመንፈስ ቅዱስ አምላክ አሜን ሚን የሉዝያር ቤተሰቦች እንደምን ዋላችሁ እንደምን ኣደራችሁ አምላክ ኣባቶቻችን ኣምላክ ሉል ዛሬም ዘወተርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው አጫጭር መረጃዎችን ሁለት ሰበር መረጃዎች አሉኝ እነሱ ነው የመጣሁትኝ የመጀመሪያው እጅግ በጣም አሳዛኙና አስደንጋጩ መረጃ አዲስ አበባ ላይ የተፈጸመው ነው ዛሬ እጅግ በጣም ዘግናይ ነው ቅርታ ትናንት የተፈጸመው በአዲስ አበባ ኃይል ጋርመንት አካባቢ መጋቤት 1415 አንድ አባታችንን በድንጋይ በቀን በጸራራ ፀሀይ እንደ በድንጋይ ወግረው ገለዋቸው አለኝ እነዚህ ካህን ስማቸው ቀሲስ አባይ መለሰ ይባላሉ የሚገርመው ካህኑ ቅዳሴ ጨርሰው ወደ ቤታቸው በመሄድ ላይ እንዳሉ ነው ምንም ያደረጉት የለ በቅዳሴ ወጥተው ነው አህዱ ብለው ቀድሰው ህዝብ አቆርበው ወደ ቤታቸው መሄዱን አባት መንገድ ላይ በድንጋይ ወግረው ህይወታቸውን አሳልፈውታል በድንጋይ ወግረው ወደ ቤታቸው የሚሄዱት ነው ቤተክርስቲያን ወጥተው የሚገርሙ ነጠላ ሰው መስቀላቸውን ይዘው ወደ ቤታቸው ለመሄድ የቤተክርስቲያን ተነስቶ ሰው ወደ ቤቱ ለመሄድ ያውም አዲስ አባ ላይ አይቻልም ስለዚህ እሳቸውን ነው በድንጋይ ወግረው የገደሏቸው ሀገራችን እንዲሁን ሰው በጠራራ ፀሐይ መንገድ ላይ በድንጋይ ተወግሮ ይገደላል ቤተ ክርስቲያኗ ሆርሲስ ቅድስት ማርያም ቤተ ክርስቲያን ትባላለች የዚህ ቤተክርስቲያን አገልጋይ የነበሩ ናቸው ቀሲስ አባይ መለሰ ህይወታቸው ሲያልፍ ችግሩ ታወቀ እንጂ አስቀድሞ በአካባቢው አገልጋዮች ላይ ዛቻና ማስፈራሪያ ይደርስ እንደነበረ ነው አሁን ሲጣራ መረጃዎች የተገኙትኝ ማህበረ ቅዱሳን ቴሌቪዥን የዘገበው እዛ በኋላ የቤተ ሚዲያዎችም ዘግበው ታልህን እውነት ካህኑ በድንጋይ ሲደበደቡ ወይም ሲወገሩ ህዙ አካባቢ የነበሩ ሰዎች ፎቶና እንዲሁም ቪዲዮ አንስተው ነበር የሚገርበው ነገር ፎቶና ቪዲዮ አንስተው ነበር ለማስረጃ ነገር ግን ፖሊሶቹ መጥተው አካባቢ የነበሩ ፀጥታ አካላት መጥተው ፎቶና ቪዲዮ የቀረጹትን ሰው ሰዎች ስልካቸውን ተቀብለው ድሊት አድርገውታል ወይም ሰርዘውታል ይሄም ያሳየው የጸጥታ ኃይሎች ናቸው ሆን ብለው ቁመው እሳቸውን አስቪድ በይንግ ያስወግድ ያስገደሏቸው። እዛ የነበሩ ሁኔታውን ያዩ ሲዘገንናቸው የነዚህን ሰው ምስል መረጃ ነው ብለው ፎቶቸውን ያነሱ ሲወገሩ ቪዲዮ የቀረጹ አካላትን የጸጥታ አካላት መጠው ስልካቸውን ቀምተው ድሊት አርገውታል እኔ ቃል የለንም በእውነት ገዳዮችን ከመያዝ ይልቅ ወጋሪዎችን ከመያዝ ይልቅ እነሱን ከመያዝ ይልቅ እነሱ የሚያስጨንቃቸው ገዳዮቹ ሳይሆን ወጋሪዎቹ ሳይሆን በፀራራ ፀሐይ ሰው በድንጋይ ወግረው የሚገሉት አይደለም መንግስት የሚያስጨንቀው ወይም ፖሊስ ሳይሆን እንደዛ አይነቱን ግፍ በስልክ መቅረጽ ነው እነሱ የሚያስጨንቃቸው በስልክ ያንን ግፍ የቀረጹትን በስልክ የዛን ግፍ ፎቶ ያነሱት ቪዲዮ የቀረጹትን ስልካቸውን ቀምተው ሰብስበው በጥፊ ሁሉ መጥተው ለምን እንዲት አረጋላችሁ ለምን ትቀርጻላችሁ ብለው ቀምተው ከስልካቸው ላይ ድሊት አድርገውታል ፎርማት አድርገውታል በጣም እኮ ነው የሚያሳዝነው ይሄ ነው እየሆን ያለው አዲስ አበባ ላይ እኔ ምን እንደምን አላውቅም እንደ በራኪ ልጅ እንደ ካህኑ ዘካርያስ እንግዲህ እንደ ዘካርያስ ደም ካህኑ ደም እየፈሰሰው ይጨኋል ደግሞ እነዚህ አባት ደም በእውነት እንደ ዘካርያስ ደም ይጨኋል ይሄ ሰው እነዚህ አባት ቀድሰው የክርስቶስን ስጋና ደም ፈትቶ የወጣን ካህን ነው በድንጋይ ወክር የገደሉት ይሄን የተዳፈሩትኝ ይሄ ደግሞ ማአት ያወርዳል እንጂ የሚያመጣው ምረት የለም ደሳቸውማ በረከት ነው እንደነ ቅዱስ እስጢፋኖስ ሰማዕትነትን ተቀበሉ አሁን ወለጋ አሁን ሌላ ሻሸመኔ የተሰማው አዲስ አበባ መሀል አዲስ አበባ ላይ ደረሰ በጸራራ ፀሐይ በቀን ከቀኑ ዘጠኝ ሰዓት ከቀኑ አስር ሰዓት በቀን ሰው ቅዳሴ ቀድሶ ወደ ቤቱ ሲሄድ በድንጋይ ወግረው መግደል መገላገል አይደለም ማስቆም አይደለም ፎቶ ማንሳትና ቪዲዮ መቅረጽ እንኳ አይቻልም ተብሎ ነው ተቀምቶ ስልካቸው ቀምቶ ፎቶ የጠፋው ቪዲዮ የተደለተው ይሄ ነው እንግዲህ እኔ በምን ቃል እንደሚገለጥ እጅግ በጣም እጅግ በጣም እየመጣ ያለው ነገር አስፈሪ ብቻ አይደለም በዚህ መንገድ ከቀጠልን ከመጥፋት ወደኋላ ወይም ከመጥፋት የሚታደገን የለም አሁንም ዝም ብለናል ተኝተናል ኦርቶዶክሳን ተኝተናል አንቀላፍተናል ለዛም ነው እንዲህም የተደፋፈሩነ በእውነት ባለፈው አይተናል የሉሉ እግዚአሔር ካህን በጥፊ ሲመታ ድራማ አልነበረም ምክንያቱም ሄው ነው ሄው ወግረው ገደሉ ዛሬ መሀል አዲስ አበባ ላይ ይሄ ማን እውነት ነው ብሎ ያምናል ህልም እንጂ ግን እየሆነ ነው እውነት ነው ዛሬ ስንቶች ካህናት ምዕመናን የቤተ የቤተክርስቲያን አገልጋዮች ታስረው ስሁን አልተፈቱም እየተንገላት ነው በተለይ ኦሮሚያ ክልል ውስጥ አዲስ አበባ ላይ ብዙዎች ታስረው አሁንም ዛሬ ድረስ አልተፈቱም ዛሬ ብኮ ግፍል አይደን እኛ ግን ረስተነዋል ትናንት የነበረውን ነገር ሁላችንም ረስተነዋል ነው እኔ ምን እንደምን አላቅም ለዛም ነው ዛሬ አዲስ አበባ ላይ ምን ታመጣላችሁ ብሎ በሰቅጣጭ በዘግናኝ በሆነ ሁኔታ በድንጋይ ወክረው እየገደሉ ያሉት እንግዲህ ሁሉ በአይናችን እያየ ነው ነው እየተመለከትን ነው ስለዚህ ማልቀሱ ብቻ አሁን መጸለ ያለብን ማልቀስ አለብን በእውነት ግን ረእሶና ዋይታ ብቻው መፍትሄ ያመጣል ወይ ተጨማሪ ኦርቶዶክሳዊ አቅጣጫ ማየት የግድ ይላል በለመንደው መንገድ በዚህ ዝም ብለን መንቀጠል ከሆነ ሀማላቁ ጫማራ ጨለንም አቤል ደም ጀምሮ በቤተ መቅደስና በመሰውያው መካከል እስከ ገደላችሁት እስከ በራኪው ልጅ ዘካርያስ ደም ድረስ በምድር ላይ የፈሰሰ ጻድቃም ሁሉ ደም በእናንተ ላይ ይደርስ ዘንድ እውነት ላችኋለሁ ይህ ሁሉ በዚሽ ትውልድ ይደርስባታል ይላል በማቴዎስ ወንጌል ምራፍ 23 ከቁጥር 35-36 ይሄው ነው እየሆነ ያለው እኔ ትንሽ ከባድ ስለሆነ ስሜታውም ያደርጋል በእውነት ይመጣል ሰማዕትነት በሰፊው እየመጣ ነው ትናንት መቀብለዋል ወንድሞቻችን አሁንም እየመጣ ነው ይህም ያሳየን በሰፊው እየተዘጋጁ እየሆነ ነው እየሞከሩነ ነው እያሳዩነነ ያሉት ስለዚህ ምንም በረከታቸው ይደርብን ነገር ግን ቤተ ክርስቲያን በዚህ ጉዳይ መግለጫ ሰጣል ብለን እናስባለን በቀጣይ የምንመጣበት ነገር ይሆናል ሌላው ሁለተኛው መረጃዬ ከትግራይ ሊቃነ ጳጳሳ ሲሰጠውን መግለጫ በማስመልከት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቋሚ ዶስ አስቸኳይ መግለጫ ደሞ የቅዱስ ሲኖዶስ አስቸኳይ መግለጫ እንዲህ ይላል ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለረዥም ዘመናት በሀገራችን ኢትዮጵያ አገራዊ አንድነት ጸንቶና ልዩነቶች ተወግደው እንዲኖሩ አሪያና ምሳሌ የሆኑ ተቋማት ደረጃጀት ፈጥራና በአንድ መዋቅራዊ አስተዳደር ጸንታ መኖሯ የሚታወቅ ነው ይሁን እንጂ በአሁኑ ወቅት በሀገራችን የተከሰቱ ባሉ አለመግባባቶች መነሻነት ከሀገራችንም አልፎ ጸንቶ በቆይ ቤተክርስቲያናችን ተቋማዊ መዋቅር ላይ እየተከሰተ ካሉ ተግዳሮቶች መካከል አንዱ በፌዴራል መንግስትና በትግራይ ብሔራዊ ክልላዊ መንግስት መካከል በተፈጠረው የእርስ በርስ ጦርነት ነው በዚሁ ምክንያት በቤተ ክርስቲያኒቱ የበላይ መዋቅርና በትግራይ ክልል አህጉረ ስብከት መካከል አስተዳደራዊና መዋቅራዊ ግንኙነት መቋረጡን ተከትሎና በጦርነቱ ምክንያት ሁሉም የባንክ ተቋማት ስራቸውን በማቆማቸው በየጊዜው እንደ ሌሎቹ አጉረ ስብከት ለትግራይ አጉረ ስብከት ይላክ የነበረው በጀት መላክ አልተቻለም ይህም በጦርነቱ ከደረሰው ጉዳት በላይ በመዋቅሮቻችን ስር ተመድበው ይሰሩ የነበሩ የቤተክርስቲያን አባቶችና አገልጋይ ሰራተኞች ላይ የበጀት እጥረት አጋጥሞ ቆይቷል ምንም እንኳን በባንክ መዘጋት ለረ አገልጋይ ሰራተኞች በጀት መላክ ባይቻልም የደሞዝ መክፍያ የባንክ ሂሳባቸው በአዲስ አበባ ከፍተው ሲገለገሉ የቆዩ አባቶች ማለትም ብፁ ቡነ ኢሳያስ የመቀል ሀገረሰብ ከሊቀ ጳስ ቡነ መቃሪዎስ የማከላዊ ዞን አክሱም ሀገረ ሱከ ሊቀ ጳጳስ ብፁ አቡነ ጴጥሮስ የሽሬ ሀገረ ስብከ ሊቀ በጦርነቱ ወቅትም ሆነ ጦርነቱ በኋላ እስካሁን ድረስ ያለምንም መቆራረጥ ወራዊ ደሞዛቸው ወደ ባንክ ሂሳባቸው ሲገባ የቆየና እየገባ ይገኛል የብፁ አቡነ መርሃነ ክርስቶስ የአዲግራት ሀገረ ስብከ ሊቀ የባንክ ሂሳብ ግን በዚያው በሚኖሩበት አካባቢ የተከፈተ በመሆኑና በአካባቢው የባንክ አገልግሎት በመቆሙ በጀት ማድረስ ያልተቻለ ሁኗል በዚህ የዋናው መስሪያ ቤት በእጅጉ ያዘነ በሀገሪቱ የተከሰተው ጦርነት ሰላማዊ ልባት አግኝቶ መንግስታዊ መዋቅራዊ ግንኙነት እንደተጀመረ የተከሰቱ ችግሮችና የደረሰውን ጉዳት መጠንና ማዕከል ያደረገ ውይይት በማድረግ ተገቢና ችግር ፈች በጀት ለመመደብ ይቻል ዘንድ ለሁሉም የትግራይ አህጉረ ስብከ ሊቀጳጳሳት በቁጥር 97 ባ897 2015 በ16215 ዓ ም በብፁ ቅዱስ ባትላይ ፊርማ በተጻፈ ደብዳቤ ቤተክርስቲያናችን ጥሪ ያስተላልፋለች ቢሆንም ለቤተ ክርስቲያኒቱ ችግር ፈጭ ጥሪ አዎንታዊ ምላሽ መስጠት ሲገባ በክልሉ የተከሰተውን ችግር ቤተክርስቲያናችን እንዳላዘነችና የጉዳቱ ቀጥተኛ ተጠይቂ መሆኗን ህግምስ ውስጥ ያላስገባ ምላሽ አዘል መግለጫ እንደደረሰን ጉዳዩን በጽሞናና በትግስ በማየት በጥናት ላይ የተመሰረተ ችግሩ ሊፈታ የሚችል ያቀራራቢ ሽማግሌ ለመመደብ በዝግጅት ላይ እያለን መጋቢት 13 ቀን 2015 ክርስቲያናችንን ጸንቶ የቆየ ተቋማ አንድነትና ነባር ማዋቅራ አደረጃጀትን በሚንድ መልኩ መንበረ ሰላማ የትግራይ ጠቅላይ ክነት ጽፈቴት የሚል አዲስ ህገወጥ ክልላዊ መዋቅር በመፍጠርና ያለምንም በቂ ማስረጃ ዋናው መስሪያ ቤት በጀት እንደከለከለ የሰራተኞቹን ደሞዝ እንዳገደ በአጠቃላይ በክልሉ በሚገኙ አጉረ ስብከት ላይ አቅዶ ችግር እንደፈጠረ የሚያስመስልና ቤተ ክርስቲያኑን የጣሰ መግለጫ መሰጠቱን በላይ በህገ ቤተ ክርስቲያኑ ላይ በግልጽ እንደተደነገገው በሁሉ ማህጉረ ስብከት ሊቃነ ጳጳሳት ሊመደቡ የሚችሉት በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔና በብጽወ ቅዱስ ፓትሪያሪኩ ፊርማ መሆኑ እየታወቀ ሆን ተብሎ ብጽወ ቅዱስ ፓትሪያሪኩ በስራ ላይ እያሉና ሲኖዶሳዊ አንድነቱ ጸንቶ ባለበት ሁኔታ ላይ ከቅዱስ ሲኖዶስ ውጭ ውሳኔ ውጭ ና ያለ ቅዱስ ፓትሪያሪኩ ፊርማ የቤተ ክርስቲያኒቱን ቀኖናዊና አስተዳደራዊ አሰራርን በጣሰ ሁኔታ በቅዱስ ሲኖዶስ ውሳኔ ሊቃነ ጳጳሳት ተመድበው በሚሰሩባቸው የውጭ አለማት አህጉረ ስብከት ላይ ሊቃነ ጳጳሳት ከቀኖና ውጭ ራሳቸው በራሳቸው በመመደብ መግለጫ መስጠታቸውን በመገናኛ ብዙሃን በመስማታችን በእጅ ጓዝነናል በመሆኑም የእምነትና የታሪክ መሰረት በሆነው በታላቁ የትግራይ አህጉረ ስብከት እንዲህ አይነት መዋቅርን የሚንድና ቤተክርስቲያናችንን ለአደጋ የሚያጋልጥ በአለም መላውን የእምነቱን ተከታይ የሚያሳዝን አድራጎት ለታሪካዊ ለትግራይ ህዝብና ሊቃውንት የማይመጥን አድራጎት ከመሆኑም በላይ ለቤተ ክርስቲያናችን መዋቅራዊ አንድነትና መስፋፋት ተጋድሎ የፈጸሙ የቀደሙ ቅዱሳን አባቶቻችን ያሳዘነ መሆኑን ለተከበረው የትግራይ ሊቃውንትና ህዝብ የተሰወረ እንዳልሆነ በጽኑ እናምናለን በመሆኑም ከላይ በዝርዝር ለመግለጽ እንደሞከር ነው አንደኛ በትግራይ ክልል የሚገኙ ሀጎረ ስብከት በጀት እንዳይላክ በቅዱስ ኑዶስ የተወሰነ አንድ ውሳኔ የሌለና በተፈጠረው የእርስ በርስ ጦርነት ምክንያት የባንክ አገልግሎት በመቆሙ የተከሰተው የግንኙነት መቋረጥ መሆኑ ታውቆ በጀቱ በአጭር ጊዜ ውስጥ ከቆመበት ጊዜ ጀምሮ ከአጉረ ስብከት ጋር በመነጋገር ለመላክ ዝግጁ መሆናችን እናሳውቃለን ሁለት በክልል የተከሰተውን ጦርነት ተከትሎ የደረሰውን ጉዳትና ችግር ቅዱስ ቤተ ክርስቲያን የተሰማትን ሀዘንና በችግሩም ወቅት ለአጉረ ስብከቱ በበጀት ተደራሽ ባለመሆናችን ያስከተለው ችግር ያሳዘነ መሆኑን በብጽ ቅዱስ ፓትሪያሪኩ ፊርማ በተጻፈ ደብዳቤ ገልጸን እያለንና የተከሰተው ጦርነት እንዲቆም በጸሎትና በምህላ ስንማጸን መቆየታችንን ወደ ተትቶና ተዘንግቶ ቤተ የጦርነቱ ደጋፊ በሚያስመስል መልኩ የተሰጠው መግለጫ ተቀባይነት የሌለውና ቤተክርስቲያናችን ይገልጽ መሆኑ እናሳውቃለን ሶስት እናት ቤተ ክርስቲያን በኦሮሚያ ክልላዊ መንግስት በምዕራብ ሸዋ ሀገረ ስብከት በዳጭ ሆሮ ባለወልድ ቤተ ክርስቲያን የተፈጸመውን ህገወጥ ሲመተ ጲስቆጶሳት ፈተና ለመፍታትና የቤተ ክርስቲያናችንን ሲኖዶ አንድነት ለማጽናት በከፍተኛ ኃላፊነት እየሰራች ባለችበት ሁኔታ ለዚህ የቤተ ክርስቲያናችን ተልኮና ተቋማዊ አንድነት መጽናት በጸሎትም በሀሳብ ልንታገስ ሲገባ በእንቅርት ላይ ጀሮ ደግፍ እንዲሉ አበው የእምነትና የታሪክ መሰረት በሆነው የትግራይ ሊቃውንት እንዲህ አይነት ድርጊት መከሰቱ ለሀገሩም ሆነ ለህዝቡ የሚመጥን አድራጎት ባለመሆኑ በአስቸኳይ እንዲቆም እናሳስባለን አራት በክልሉ ያሉ አጠቃላይ መዋቅራዊ ችግሮችን በሚመለከት ና አጠቃላይ በቤተክርስቲያን ላይ የተከሰቱ ችግሮችን ተወያይቶ ለመወሰን መጋቢት 21 ቀን 2015 ዓ ምት በህገ ቤተክርስቲያን አንቀጽ 19 ንስ አንቀጽ 3 የህግ ድንጋጌ መሰረት የቅዱስ ሲኖዶስ አስቸኳይ ምላተ ጉባኤ የተጠራ ስለሆነ በክልሉ በቅዱስ ሲኖዶስ ተመድባችሁ በመስራት ላይ የምትገኙ ሊቃነ ጳጳሳት በጥሪው መሰረት ምላተ ጉባኤው ላይ እንደትገኙና ክልላችሁ ክልላዊ ችግሩን ለመፍታት በሚደረገው ውይይት ላይ በመሳተፍ የበኩላችሁ ሚና እንደትወጡ ጡ ቅድስት ቤተክርስቲያን ካደራ ጭምር ጥሪዋን ታስተላልፋለች አምስት የተከበራችሁ በትግራይ ክልል የምትገኙ ሊቃውንተ ቤተ ክርስቲያን እናት ቤተ በአባቶቻችሁ ሐዋርያዊ ተልኮ ጸንታ እስካሁን መቆየቷንን ለእናንተ መንገር ለቀባሪ ማርዳት ነው በመሆኑም በሀገራችን በተከሰተው ፖለቲካዊ ችግር ዘመናት በጽናት የተሻገረችውን እናት ቤተ ክርስቲያን መዋቅራዊ አንድነቷ መፍረስ ሲኖዶሳዊ ልዕልና መጣሴ የሌለበት መሆኑን በጽናት እንደምታምኑ እምነታችን የጸና ነው ስለሆነም በሚያልፍ ችግር በማያልፍ ታሪክ ጥለን ማለፍ ስለሌለብን እንደቀደሙ አባቶቻችን አበው ሊቃውንት ለቤተ ክርስቲያናችን አንድነት አስፈላጊውን ዋጋ ሁሉ በመክፈል በጽናት ኃላፊነታቸው እንድትወጡ በቀደሙ አባቶቻችን ስም ጥሪያችን እናስተላልፋለን ስድስት የትግራይ ብሔራዊ ክልላዊ ጊዜያዊ የሽግግር መንግስቱም በክልሉ ተፈጥሮ የቆዩ ችግሮች በሰላማዊ መንገድ በውይይት በመፍታት እናት ቤተ ክርስቲያን የተሰማትን ደስታ እየገለጸች አስቀድሞ ችግሩ ከመከሰቱ በፊትም አለመግባባቶች በውይይት እንዲፈቱ በብፁ ቅዱስ ፓትሪያሪካችን ተመራ የሃይማኖት ተቋማት ጉባኤ ለቀረበው ሰላም ጥሪ እናት ቤተ ከፍተኛው ሚና እንደተጫወተች እናስታውሳለን በመሆኑ በተከሰተው ችግር የተፈጠሩ ጉድለቶች ካሉ ጉድለቶችን ለማረምና ችግሮችን ለመፍታት ቤተ ክርስቲያናችን ያላት ንጽና አቋም እየገለጽን በክልሉ የተከሰተው ተቋማዊ አንድነታችንን የሚጥስና ቀኖና የጣሳት እንዲቆም የበኩሉን ሚና በመጫወት ለቤተ ክርስቲያናችን ተቋማዊ አንድነት ኃላፊነቱ እንዲወጣ በቅድስ ቤተ ክርስቲያናችን ስም ጥሪያችን እናስተላልፋለን በመጨረሻ ምህመላው በትግራይ ክልል የምትገኙ ምመናንና ምመናት በአሁኑ ወቅት በቤተ ክርስቲያናችን ላይ የተከሰተውን ፈተና እንዲወገድና አንድነቷ አንድነቱ አጸንቶ እንዲኖር በጸሎትና በምህላ ጸንታችሁ ስታግዙ እንደቆያችሁ ሁሉ አሁንም በክልሉ የተከሰተውን ቀኖናዊ ጥሰትና ና ህገ ወጣት ደረጃጀት ቁሞ እናት ቤተ ክርስቲያናችን በአንድነቱ ጸንታ እንድትኖር እንዳሁን ቀደሙ በጸሎትና በምህላ ጸሎታችሁ የበኩራችሁ ሚና እንድትወጡ እየጠበቅን የፌዴራል መንግስትም እንዳሁን ቀደሙ በሲኖዶስ አንድነት ላይ ና በቤተ ክርስቲያን መዋቅራ አደረጃጀት ላይ የተጋረጠው ችግር ልዩ ትኩረት በመስጠትና የበኩሉን ሚና በመጫወት የቤተ ክርስቲያናችንን ሲኖዶስ አንድነትና ነባር መዋቅራ አደረጃጀት ጸንቶ እንዲኖር ሀገር ኃላፊነቱ እንዲወጣ ጥሪያችን እናስተላልፋለን ነው የሚለው እንግዲህ ዛሬ ነው አሁን መሸነው መግለጫው የወጣው እንግዲህ ያለው ነገር አጠቃላይ ሄነው እጅግ ያሳዝናልኝ አሁንም እንደነገርኳችሁ ትናንት ቤተክርስቲያንን ረፍት መንሳት ነው ትናንት የወረሚያው የተወሰነ ረገበ ሲባል አሁን ደግሞ በትግራይ ይህን ነገር ጀምረዋል የትግራይ ደግሞ ቢደግብ ደግሞ ነገ ደግሞ በምስራቅ ጎጃም ደግሞ ቅፋቱ ምንድ አስነሳሉ ይሄ ሆን ተብሎ የሚሰራበት ነው በሀገር አቀፍ ደረጃ ሆን ተብሎ ቤተ ክርስቲያኗን ሰላም መንሳት የሚሰራበት ነው እና ለዚህ ደግሞ መፍትሄው ጸሎት ነው ለቅሶ ነው ወገኖች ስለምትከታተሉ ያመሰግናለሁ ሰዓታት በኋላ ሌላ መረጃ ይመለሳለሁ ሰላም ቆዩልኝ